سلام رودا. We care as much about the earth we fly over as the air we fly through, which is why we pledge to plant a tree for every passenger we fly, and why we are building the world's most efficient fleet of airliners. Our new Boeing 777-200LR can fly nonstop between any two cities on the planet. Direct flights save time, save fuel, and reduce emissions. Ethiopian Airlines, the new spirit of Africa. ስሜ ወንደሰና አሸብር ነው። አያቴ አባቴን ሲወልዱት አሸብር ብሎ ስም አወጡለት። በወታደሬ ካምፕ ውስጥም በወታደሬ ስራ ተሰደኩት። ከዛም አባቴ እንደ ስሙ ኃይለኛና አስፈሪ ሰው ሆነ። አባቴ ደግሞ እኔን ሲወልደኝ የወንዶች ሁሉ ወሰን እንደሆነ አስበው ወንደሰን ብሎ ስም አወጣለ። ናቴ ልጅ ያለው ጥላይን ስለሄደች የወታደር ካምፕ በሚመስለው ቤታችን ውስጥ ብቻውን አሳደገኝ። ከወታደሬ ስርዓት ውጪ የሚያደግ ልጅ ወደፊት በሚኖረው ህይወቱ ንቁና ጠንካራ ሀገሩን ክብሩን ጠባቂ አይሆንም ስለሚል ልጅነቴን ያሳለፍኩት በዚህ ስርዓት ውስጥ ነው። ስህተት መስራት የለብኝም። ስህተት ከሰራው ደግሞ ከባድ ወታደራዊ ቅጣት ይጠብቀኛል። ካደኩም በኋላ ይህንን ከባድ ወታደራዊ ቅጣት ላለመቀጣት አባቴ እንደሚፈልገው እኔም እንደመመኘው ንቁና ጠንካራ ሀገሩን ክብሩን ጠባቂ የወንዶች ሁሉ ወሰን መሆን ብፈልግም አልቻልኩበት። ወንዶሰን አቤት። ተነስ። ተነስቻል። ሲዲዮ ለምን ቀራለች? ቤተጂ እትሻለ ስራና ደሞ እግዚአብሔር ወርቱን ስላገኘው ሌላ አጣብ ይፈልኩ ብላለች። ደደበላት። ልብስ ማጠብ ትልቅ ሙያና ቁም ነገር ሆኖ ነው። ነው ወይስ ድራስር ተምድርከን እንደለምን አትፈልጋለ? ሚያሽብር ሲፈጥረን ሲሄትን ለምኝም ሆነ ተለማምጫላለች። ይህን እንደ ልቧ መዝለል ፈልጋለሁ። የኔ ቤት ደግሞ እንደ ልብ የሚዘለልበት እና እንደፈለጉ የሚኮንበት አይደለም። ዳሩ ከሴት ምን ይተበቃል? ምን ስክብሪ ይገኛል? ከትምህርት ቤት ስትመለስ አትክልቶቹን ውሃ እንድታጠጣቸው። እሺ። በጠዋት መነሳትና
የቀኑን ኃላፊነቴን በንቃት መጀመር የዘውትር ግዴታዬ ቢሆን የአባቴን ሞታት ጠብቄ የትምህርት ቤት ግቢ እስኪቀሰቀስ ድረስ ተመልሼ ተኛለሁ። ግን ሁሌም እንደረፈደብኝ ነው። አይሞላል ናግባ ላስት ክላስ ኤን ተምረን ነበር። ማነው እስኪ ነው ይመለሰልኝ? እሺ ወንደሰን እርሶ እንደነገሩን የሰው ልጆች ሁሉ ከናታቸው ማጽን ሲወጡ ነጻዎች እንዲሁም በክብር እንዲሁም በመብት እና እኩልነት አላቸው። እርሶ እንደነገሩ ስራት ያዘው ዝምስት ባል በጣም አበዛችሁት። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ነው። ቀጥሎ እንደሰ እርሶ እንደነገሩ እንደ ፍላጎታቸው ማድረግ የሚፈልጉትን የሌሎች ሰዎችን መብት ሳይነኩ የራሳቸውን ግዴታ በተጠበቀ መልኩ ማድረግ ይችላሉ። እርሶ እንደነገሩ እሺ ትላም መንሰለም እሺ ነገ ፈተና ስላለት ዘጋይታችሁ ቀጥሎ ወንዶሰን አቤ ምንድነው እዛ ክፍል ውስጥ ያለው ቆሻሻ ጋር? ክፍሉም አልጸዳም አይደል? ረፍዶ ምን ሰራ ነው የሚረፍድብህ? ዴ እኔ እኮ የኦፊሰር ኖሮብህ አይደለም ሁሉ ጊዜ ጧት 12 ሰዓት ላይ የሚቀሰቅስህ። የቤት ውስጥ ኃላፊነትን በሚገባት ወጥተ ከጓደኞች በላይ ንቁና ጠንቃቃ ሆነ ወደ ትምህርት እንድትሄድ ነው። እሺ ደግሞ አንተ እንደሌላው ልጅ አይደለም። ለእያንዳንዱ ነገር ጠንቃቃ መሆን አለብህ። ልክ ፍልሚያ ምሽግ ውስጥ እንዳለው ወጣ። እሺ አለበለዚያ ከንቱ ሆነ ልፋቴን ሁሉ መናስቀረተ ገደል ነው የምትከተው። ስማ አስብበት። እሺ ላንተ ደጋግሜ የምናገርበት ጊዜ ያበቃ። እሺ አስሬ ሽሽ አትበለኝ። አሁን በፍጥነት ውጣና የጥራት ስራ እናከናው። እሺ Thank you.
የፈተና ቀን ሲሆን በጣም እፈራለሁ። ከፈተና በፊት መልስ ላክልኝ የሚሉኝ የክፍላችን ጉልቤዎች አስተማሪውን እየፈራው መልስ ለማልክላቸው ውጪ እየጠበቁ ይመጡኛል። በጣም አብዝተዋል። እሺ አሁን መጣለሁ ብለስካሁን እራስሽ እኮ ነሽ ቸኮሌት ብሳት እዚህ እናመጣልሽ እና ቸኮሌት ነው ስካው ያስቆይ እህ ደግሞት የሆነ ነገር ማጀመርሃል አዋር ለምን ነው ገና ከቴቴ ጋር መጣት ይሄን 5 ደቂቃ ብያት ነኝ ላንቺ ለምስጥ ነው መጣው ፍቀልድ ነው እና ሂሩት አደረሽለት ታፊ ምንድነው? የሆነ ልጅ ቀጥቅጣው ትቦ ውስጥ ለውት አላገኘ መስል። ምን አልኳቸው? አንኝ እንጃ። እና አሁን እዚህ ነው ያለው? እዚህ በር ላይ ነው። አሁን ሄሩት ማውሰጅለት ብለው። ምን ይሰፈ ደሞ ምን አላንተ ብትወስድለት? እኔ ማርክ ለመጠየቅ እየጠበቀች ነው። ይሄንንም ላጭ ላድርስ ብዬ ነው። ግን ምን አርጋቸው ነው? ፈተና ላስቆረጅም ብያቸው። ታዲያ ለስተማሪ ተናገሩ? ሁሉም ሰው ነው የሚፈራው። እሺ ጓደኞቼስ? ጓደኛ የለኝም። ቆይ አንድ ነገር አድርገልኝ የምትለው ጓደኛ የለህም? የለኝም። እሺ ቤት ስትረስ ደሞ በደም ይታጠባል። ቤት አባዬ ይቆጣል። እንዴ ዘውና ለምን እንደሆነ የሚቆጡት? አባቴ አይለኛል። እናንተ ዝም ይላል? እናቴ ጥላኝ ሄዳለች። ስሙ ማን ነው? ወንደሰ ጓደኛ ትፈልጋለህ? ሰውነቴን ነዝሩኝ ነው ልላት ነበር ግን ሳላውቅ ነው የሚለው ቃል ካፍ ያመለጠ ሳላውቅ ነው ናቴ ልጅ ይያለው ልክ እንደሷ ነበር ፊቴን የምታጥ ችግራለ ሱትስ ብሎ የሚያለቀስኩት ወይስ ለመጀመሪያ ጊዜ አባብላ ፊቴን ስለነካካች ነው ወይስ ልጆቹ ይመጡኝ አሁን ገና ሙኝ እኔ እንጃ ታዲያ ለምንድን ነው ያለቀስኩት ፈርተኛል አይደል? እሺ የኛ የኛ ቻው ቻው
ለት ያልታየን ከሷ ጋር ያስተውቀኝ ክርስቲያና እናቷ ልጅ ለምን ደውን አላቀም አጠገባን አደርስ ብሎ ስላስፈራራኝ ከታረቀም በኋላ አሪፍ ነው እዮ ብላ ፊልም ሰጠች። እኔ ሳላያት ለካ ፊልም ውስጥ ዘነጠ የተነሳችው ፎቶ ከተታበታል። እኔ ደግሞ የጦርነት ፊልም መስሎኝ ሳዶን አስቀመጥኩ። ለካ ፊልሙ ወንድና ሴት የሚዋደዱበት ፍቅር ነች። ከየት እንደተገኘ አላውቅም። ፎቶ ነው ፎቶ ነው። እናትህን ከውዳቂ መሃል አንስቼ ቅንጣት ሳይጎልባት ነበር ማኖራት። እሷ ግን ከክብር ይልቅ ውርደትን መርጣ እኔን በተከበርኩበት ሀገር አዋርዳ አንተን ጡቷን ነጥቃ ጥላ ነው የቆበለለችው። ሴት ልጅ እንኳን ለእኔና ለአንተ ለጀግናው ኮሎኔል አባቴም አልጠቀመች። በአንድ ክፍለ ጦር መሃል ገብታ እየማገጠች አዋርዳው እኔንም መንገድ ዳር ለጅብራት ጥላይ ነው የኮበለለችው። ሴቶች ማለት የሰይጣን ወዳጆች ናቸው። እና ትሰማኛለህ? የጅብ ፍራት ሴት ልጅ ምንም አትደግም። ደግሞ ምን ያስቸግር፣ ቅንጣት ታክል ክብሬ እንድትነካ አልፈልግም። አንተም ክብረህ እንድትጠብቅ ይሻላል። ማሮች ወጡ እንዴ? እመችሽ በእግዚአብሔር ወይ ፍቅር። ወንድዬ ወንድ ሰላም ሳተለኝ ልትይ ነበር? አንቺ በሩ ጋር ነበርሽማ? እህ ነበርኩ እኮ እማዬ ጠርታኝ ውስጥ ገብቼ ነው። እኔም አባዬ እየጠበቀኝ ነው። እና ልትሄድ? የት? ግን አንተ ምን ፎቶ የለህም? ፎቶ አለኝ እኮ። እና ታዲያ ለምን አታመጣልኝ? እዚህ እኮ አለ ፎቶ። አሳይኝ። ይሄ ነው? ይሄ አባዬ ነው። ወደርሽ? በጣም ሌላ አቤት ደሙ ልክ ከዚህም ይበልጣል በቁመታችን የተነሳ ነው።
ሌላ የሆነ ቦታ እንሄዳለን። እሺ ጓደኞች ጋ ደግሞ ይህን ነፍሰ እንዳትመጣሽ ቦርሳ ሊያዘው ትምህርት ቤት እኮ አይደለም እንሄደው እንጂ የሆነ ንስመጣሽ አትል ብያል ነበር። ንቀት ነው ወይስ? አይ አርታይ ነው። እናንተ እ? ሻይ ጠጣው። አየው ግርማ ሞገሱ
ዛሬ ዝንጥ ማለት አለብ። ምክንያቱም ፍቅር ጓደኞቿ ጋር ስለምትወስደኝ ዘንጤ ነው መሄድ መፈልግ። በዛ ላይ ፍቅርም ዝንጥ ስለምት እኔ ካልዘነት ከእሷ ብቻ ብትዘንጥ ደስ አይላት። ደግሞ ጓደኞቿ ሁሉ ዝንጥ ብለው ስለሚመጡ እኔ ካልዘነት አዋርዳታል። ሰው ካልዘነጠ ማን ያከብረዋል? ስለዚህ ዝንጥ ብዬ ነው መሄድ መፈልግ። አቤት ፀሐዩ ሲያቃጥል አቃጥል ታይ ወአለ አለ መጣ አይደል? አይ አው አው ነው ዳለው ነገርኩ አይደል? ሱማ ነግረኝ ነበር። ዝጋ። ወጣሽ እንዳልኳት ሰማን። ላንተ ሙኝ መጀመሪያ ወደዚህ ሳመጣ ነገሮች እንደዚህ ቀየራሉ በያስፒያል ነበር። ቱደታለ ልጅ ያለን በየቀኑ ንጋባ ነው። በየቀኑ ንሳሳም እናቴ እህቴ እንደሆነች አበክራው ሲገኝ ለኔ ግን የሚገባኝ አንድ ነገር ብቻ ነው። ሚስቴ እንደሆነ ፍቅር ያገባች ሴት ናት። ይህን ደግሞ በተጋጋሚ ነገር ያለ አሁንም የሚገባ ስለሚመስለኝ ነው የምነግርህ። ሰምተኛል? እግዚአብሔር ያሳየ ሰው ይሄን ያህል አመት ቆይቶ አንድ ነገር ማድረግ ያቅተዋል? ቲ በጣም ትገርምስ ሆነ። እፈራታለሁ። በዛ ላይ ደግሞ ሰዎች እኔና እሷ እንደተናንደው እንደሚያስቡ
ግን ካጠጣ ይስ ሄ ታንቺ እንዴ አይ አሁን ነው ተጠጥቼ ነው አንተ ወንድ ልጅ አይደል እንዴ ያዝ ባክ አረ እናንተ ልጅ በእግዚአብሔር ውስጥ ብቻ ነው ቤ የዝም ትጁ በእግዚአብሔር ዛሬ ማን ልላቀቅም የጃ ነገር ነው ፍራፊሽ ዲና በሱቅ አጥቶ አሁን ቆይ እንዲስታይት ሞኝ ይመስላችኋል ይመስላል መጀመሪያ ሰሞን እኮ ነው ልክ እንደናንተ በሱ በሁኔታው ዝናና ነበር በቃ አሁን እዚህ ስም ላይ እንደሱ አይነት ንጹህ ሰው እንደሌለ ተረድቻለሁ አልቋል ቢና ያን ነውሻ ልጅ ግን አሳዩአለሁ የራስ ጥፋት ነው እሺ ይሄን ሁሉ መጠጣቱ ለምን አስፈለገ አልፎ ተፎ ማችሎ ዳንሱስ ምን አስገባ እንዴ አልፎ ቁጫት ነው እንዴ ሲስቁት እንኳን አትወጣም እንዴ
ደግሞ መነግረህ ለራስህ ብዬ ነው። እሺ ሾውን እንት ለምን ላንቺ ብዬ ነው? አዎ ላንቺ ብዬ ነው። ዞስ ታሉት ሁሉም ሰው እየጠጣ ነበር። ካንቺ ጋር የመጣው ልጅ መጠጣ አይጠጣም ብለ እንዴ ሰድብሽ ብዬ አይደል እንዴ ተጣውቴ? ዞስ ታሉት ሁሉም እየደነሱ ነበር። ካንቺ ጋር የመጣው ልጅ ዳንስ አይችልም ብለ እንዴ ሰድብሽ ብዬ አይደል እንዴ ደነስኩት? አሁን አንቺ ብዬ ነው። እና ለኔ ስትለው እስክትሰክን የጠጣ እራስሽ አይደለሽ? ጓደኛ ለጓደኛ ሁሉም ነገር ይሆናል ያልሽ እኔ ጓደኛሽ አይደለሁ? አባቴ ሴቶች አይጠቅሙም እያለ እየቀጠቀጠኝ ያ ዘመድሽ ደግሞ ስወጣ ስገባ ከጓደኞቹ ጋር እየጠበቀ ሲሆን ዝም ያልኩት ለአንቺ ብዬ ሄደ። ያውቃል ማንም ሰው አይወደኝም እኔ። እና ለሱ ብለሽ? አዎ ለሱ ብዬ ምኖረው ራሱ ለአንቺ ብዬ አይደለ? እኔ እሱ እኮ እንደምታያቸው ሰዎች አይደለም። ወታደሮቹ ሩጡ ተብዶ ፈርተውት ነው። እኔ በዓለም ላይ ሰው ሁሉ የሚፈራ ወታደር ይመስለኝ ነበር። ለካ ድርዮችም ከወታደር ይልቅ እብድ ይፈራሉ።
ነገ ምን ልትል ነበር? አንቺ ምን ልትይ ነበር? አንተ ንገረኛ። አንቺ ንገረኛ። ተዋ ተይዋ። እሺ በቃ ነገ ከተፈስ ተጣጥ መጣላ አይደል? እሺ ቻው። እሺ ቻው። ከዛሬ ወደ ትምርት ቤት ሲሄድ አንድም ቀን ጓጉቻለሁ።
ምክንያቱም እዛ አንድ እኔን የሚወደኝ ሰው የለም። ወደ ቤትም ስመለስ ጓጉቻ አላውቅ። ቤት ውስጥም እኔን የሚወደኝ ሰው የለም። ግን አሁን ፍቅር ጋሜር ጓጓ። ፍቅር ስትወደኝ ማየት፣ አብሬያት ማውራት፣ ስትስቅ መሳቅ ፈለግኩኝ። ግን እንዳልሄድ ፈራ። እሷ ትለኛለች፣ እንዳንተ ንጹህና የዋህ ሰው እዚች ምድር ላይ የለም። ሰዎች ደግሞ እኔን እንዳንተ ሞኝ ሰው እዚች ምድር ላይ የለም ይሉኛል። ግን እኔ ሰዎች እንደሚሉኝ ሞኝና ክፉ ሰው ብሆን ኖሮ ፍቅር እኔን ተወደኝ ነበር? ፍቅር እኔን የወደደችኝ ንጹህና የዋህ ሰው ስለሆንኩ ነው ማለት ነው። በዚህ ላይ ደፋርና ቆራጥ ብሆን ኖሮ ደግሞ ሁሉም ሰው ይወደኝ ነበር። ወደ ውስጥ ገብታለች። አዎ። እሺ እሺ እሺ። ወንደሰን እሺ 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 እመጣለሁ። ኦኬ ይመጣል በላት። እሺ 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 ነግራታለሁ። እሺ ሄሎ። እሺ ወንይ እንት ነው ያለው? ማን አለ አጠገብሽ? ተፍ ያለ ሄሎ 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 ተቋረጠ አይደል? ተቋርጧ? አዎ። እሺ ወንይ እንት ነው ያለው? አትመጣም እንዴ? አይ አልመጣም።
ሌላ ቦታ ንገረኝ። የት? እዛ ግን ብቻ ሽኑ እሺ ምትመጪ? እሱን አንተ አትነግረኝም። እሺ የት ነው የምመጣው? ምን እንጃ። እዛ ባላ በባ ቤት እዛ ትመጫል? እሱን ቤት እኔ ጋብዝሃለሁ ብዬ አንተ ቀደምክ? አዎ። እሺ በቃ ለባብሽ ይመጣል። እሺ ቻው። ቻው። ሳሚ ለቀኔ ማሽን ቤቱን አደር ሌሊ ይልጥ ወንዲህ ጋ ወዴት ይፈቀድ? ዛሬ አንመጣጠን። ሃይ ክላስ የፍቅርን ሃይ ክላስ ነው። አንድ ቀን ደሞዝህም ይጂጂ ነው አይዋል። የት ነው ቤቱ? ለ35 አመታት ያህል በወታደር ካምፕ ውስጥ ከወታደሮች ጋር ስኖር ቅንጣት ተሰርቻለሁ። አንድም ቀን የሰውን ክብር ነክቼ ክብሬን ማስደፍሬ አላውቅም። አንድም ቀን እዚህ ቤት ውስጥ ከኔ ጋር ስከኖር ድረስ በማንኛውም የኔ ንብረት ላይ ከኔ ፈቃድ ውጪ ጅብ መሰንዘር አልችልም።
አንድ የመጨረሻ እድል ሰጣለሁ። ይሄ የሚሆነው ግን ስካውን ስነግርህ የኖርኩት ነገር በሙሉ በትክክል ስትፈጽም ብቻ። አይ ካልክ አሁንም ቤቴን ለቀህ መውጣት ይችላል። ጀግና ልጅ ጀግና ነው። አስክሬኑን በክብር እንዲያርፍ እናደርጋለን። ጥሩ። ከዛ በፊት መጥቼ ወይም አምባሳደሩ ቢሮ እንደገቡ ለሌሎች ጥበቃዎች አስረክቤ እመጣለሁ። መልካም። እሺ። ፍቅር የለችም ወጣ ብላለች። መልእክት አለች? ሄሎ፣ ወንደሰን። አውቂያ። እኔ እኮ እናንተን አልገሉኝ ስል እኔ እኮ ብቻሽ ነይ ብዬሽ ነበር። ታላግጣም እንዴ? እንኳን አንተ ማንንም አሪፍ ነኝ ባይ እኔን አይሸውደኝም። እሺ፣ ድሮም እኔ ነኝ ጥፋተኛ። እኔ እኮ መጥቼ እነሱ ከአሁን በኋላ እንኳን አጠገቤ እንድደርስ አይኔ እንድታይ አልፈቅድልህም። እሺ፣ ሲመጡብኝ ጊዜ ነው የሄድኩት። I need to get it.
እኔ ምን ተፈይ አልመጣም። ቀደም ሰው ማለትም ሰፈር ውስጥ አሞ ሰፈሩን ቀውጥ ያድርጉት ነበር። ቂርቆስ እንደሻሉ በቃ ሞት ነው እንዴ ቢጊን ንገርሽ። እናቱ ናቸው ወደ ቤት ዘውት የገቡት። እናቱ ወይስ አባቱ? አረላ አባቱ ናቸው። አዎ አባቱ ናቸው መስኛ። አዎ እኔ እንደውም እናቱ መስሎኝ ነበር። አባቱ ናቸው ማለት ነው። ምን እንጃ ብቻ ሞት እንዴ ነው ራስ እንዴት ከውን ማልኩል ነገርሻልች። ምን እንደሆነ ትንሽ ያለው ለሚካበድ ነገር ቆራ ብትሆን በዚያ ትልም አንተ ነኝ እኮ ያየሁት ነኝ ያየሁት እንደዚህ ያሞታል። አንተ ሰው ዘገየ ምን አለ ሰው አትረብሹ። የመናፈቁ ምን ያየ አንተ ሰው ሰላም የራሴ ነው ምን ያየሽ ስሜት የለኝ። ከቻልሽ መገናኘት እንችላለን። በቃ መጣው ልብስ ይላል። እሺ መጣው በቃ። እሺ ቻለ ኤርሚያስ ና ምንድን ነው አጥቶ ማረት ቸርያቱ
አታፍሪም ግን አንቺ? እስካፍንጫችን እንደዛ አስታጥቀሽ ነው እድሽ ደሞ? ዲና ትክክል ነበርኩ። አረ ግን ደህና ነው? እሺ ሳራ ግን ይሁን ይችላል። ትቀጣለ ተጫዎች ያፍቅር ጓደኛ
አታልቅስ። ማን የሚያስለቅስ? እንዳያስለቅሱ እሺ? ደግሞ እንቆጣቸዋለን። ካሁን በኋላ እንዳያስለቅሱ እሺ? ማንን ነው የምንቆጣው? አባቴን ነው የምንቆጣው? እናቴን ነው የምንቆጣው? ማንን ነው የምንቆጣው? ፍቅርን የክርስትና እናቱ አለች ወይስ ትምህርት ቤት ያሉትን ልጆች? ሁሉም ራሳቸው ነው የሚወዱት። ሁሉም ስግብግቦች ናቸው። ማንም ቢናገረኝ ይሻልለውም። ሁሉም መጥፎች ናቸው። አንድም ደግሶ የለም። ራሷ ፍቅርን ብትሆን እንኳን አንድም ደግሶ የለም። እስከ ዛሬ ዝም ብያቸዋል። ከእንግዲህ ማንም አጠገቤ ድርሽ አይላትም። ሁሉም መጥፎች ናቸው። ፍቅርን ብትሆን አንተ ለምንድን ነው የምታለቅሰው?
ጓደኛ ቻው። ጓደኛ አሁን ስሜ ወንደሰን አሸበር ነው። በህይወቴ ለመጀመሪያ ጊዜ ደፋርና ቆራጥ ሆኛለሁ። ልጆኛ አባቴ ወታደር ማለት ምን ማለት ነው ብዬ እስጠይቀው፣ ወታደር ማለት ለነጻነትና ለክብሩ ለሀገርና ለወገኑ ሲል በወጣበት አዳሪ ነው አለ። አባቴ ልክ ነው። ግን እስከ ዛሬ በወታደራዊ ስርዓት አድጌ ወታደር መሆን ያልቻልኩት የአባቴም ልፋት ሁሉ ገደል የገባው ከነጻነትና ከወገን ውጭ ሆኜ ስላደግኩኝ ነው። አሁን ያለሁት ውጭ ነው። ውጭው ይበርዳል፣ የተኛሁትን መሬት ላይ ነው ይቆረቁራል። ግን ነጻነት አገኘው መሰለኝ ክብር ተሰምቶኛል። ወገንም ስላለኝ ደስ ብሎኛል። ስለዚህ ለነጻነትና ለክብሬ ለወገኔ ስል ወታደር ሆኛለሁ። ስንት ሰዓት ነው? 9 ሰዓት። 8 ሰዓት። ስለዚህ እሺ ይደይ ለታለቃ አሸብር ለታቀው ከበዱ ለታቀው እንጂ ባናዳም ይፈረዳል።
ሌዋውን አመን ጋር ምን ነው ማማ? ልጅ እንደሆነ ጤነኛ ጤነኛ ነውማ ተበለኝ። ከዚህ ጀበብ ድጋ ይሄ ለጤነኛ ነው ስትለኝ ትንሽ አታፍር? ባይሆንስ አጋጣሚን ተጠቅመሽው ካትላት እኮ ይሄ መች ይሰማል። እናንተ ፈለጋችሁትን ባሪው ልጅ እንደሆነ ጤነኛ እሱን አንድ ቀን ሲያሯሩጥ ታገኘዋለሽ። ይልቅስ አጋጣሚን ተጠቅምና ሄድና በባዶ ሜዳ ግጠማት። ልጅ እኮ የለቀቀ ልጅ ነው። አንተ እንደዚህ ትላለህ እንዴ? هاي فكر هاي اهون ايتون مالتي اندى سنون ايتون ماجي اهون ياسا እኮ ትናንት አየሁት ግን እኮ አውቄ አይደለም እንደዛ እንዲሆን ያደረኩት። እኔ ተፈ ጠዋት ይመጣል ብዬ ነበር። ማንም ሰው እንደማይረዳው ያውቅ ስልኩን ጆሮ ላይ ዘጋው። ደግሞ እኮ አጠገቤ ድርሽ እንዳትል ብየዋለሁ። ትክክል አልሰራውም አይደል ተፊ? ቅርታ ብለው አግኝቼ ብታረቀው ኑሮ እንደዚያ አይሆንም ነበር። ግን ተፊ አሁን ይቅርታ ብለው እሺ ይለኛል አይደል? ምን እንጃ። ከዚህ በኋላ ግን አንድም ቃል አልናገረውም። አንድም ቃል እንደኔ ግን እኮ የታመመ አይመስልም። ተፈ ትወደኛለህ አይደል? እንፈልገው። እሺ ቁራጥና ደፋር እንደሆነ አይደል እንዴ የረገጥክ ያሳደከ? ስለ ክብር ያስተማርከኝ እኮ ከድመት በታች የረገጥከ ምታኛ። ይሄን ጀግንነት አይደል የምትፈልገው? ምታኝ። ሁሌም የምትፈታው ፊት አለ። ምን አስፈራ ምታኛ? የምትፈልገው ክብር ከልጅ ጋር ነው።
ተኩሶ ሲነጉድ በነፋ እንደ ግሪሳ ፋኑ ፋ summer fa ga ሳቡ መሽት ማነሽ? ፍቅር ፍቅር ወንዶሰን የለም። የት ሄዶ ነው? እንጃ። ውጭና ፈልጊው። እርሷ አባቱ አይደሉ እንዴ? ሲጠፋ አያሳዝኑት? አያሳዝኑት? አያሳዝነኝ። እናቱ ጥላው ከሄደች ጊዜ ጀምሮ አይደለ እንዴ ህይወቴ በሙሉ ለሱ የኖርኩት? ወደፊት ህይወቱ ጠንካራና ብልህ ጠንቃቃና ሀገሩን ጠባቂ እንዲሆን በተከታተልኩና በገራሁ እንደ ጠላት ለሚያይ ልጄ ነው የማዝነው። ለእኔስ ማን ያዝናል? እናቴ በልጅነቴ ጥላኝ ሄደች። የልጅነት ሚስቴ ጨቅላ ልጄን ጥላብኝ ጠፋች። አላዘነችልኝ። ህይወቴን በሙሉ የጨረስኩበት ልጄ ወንድ ወሰን እንኳን ለኔ አላዝን። ደግሞ ማንም እንደሌለኝ ያውቃል። አላዝንለትም። በቃ ይልቅ ውጭልኝ። ቤቴን ልቀቂና ውጭልኝ። እኔ የሚቆጣኝ ሰው ያስፈራኛል። ወንድ ሰነንም እንዲህ ነው የሚቆጡት? ደግሞ እንደዚህ ከተቆጡት እንዴት ልድን ነው?
ሰውስ ምን ይሉታል? ሰማያለሽ? እኔ ለሰው ደንታ አይሰጠኝ። ክብሬንም ከሰው ለምኛላቅ። ለዘመናት የገነባሁት ማንነቴ ሲናድ ቆሜ ከመኝ ሞቴን መመርጥ ሰው ነኝ። እነን ለሱም ንገሪው። ሲፈልግ መቃብሬ ላይ አይቁ። ግን በስሜ ነውና የሚጠራው ከነ ክብሬስ ወርድ በሌለውበት እንዳያዋርደኝ አደረህን በይው። እንዳታዋርደኝ በይው። እንዳባትና እንደናት ወኜ ስላሳደግኩት ቅር የሚሰኝብኝ ከሆነ ከሰው ጋር ሳይሆን ለብቻው ይውቀሰኝ፣ ለብቻው ይርገመኝ። ደግሞስ ይሄ ካለፍኩ በኋላ ስሜ በክፉ ቢጠራ ለሱ ምን ይጠቅመዋል? አሁን በሰላም ልረፍበት ውጭል። እሺ፣ ግን አንድ ጥያቄ ብቻ ልጠይቀው። ለምንድን ነው ከሰዎች የራቁት? ለምንድን ነው ወንድ ሰነን ብቸኛ አድርገው ያሳደጉት? እርስዎ ልክ ከሆኑ ታዲያ ለምን ሰዎች ወደ እርስዎ አይመጡም? እንዴ ከሰዎች ሁሉ ተለይቶ የሚኖር ሰው ሁሉ ትክክል ነው? በቃሽ። ይህንን እኮ ነው እርስዎ ትክክል ነው። በቃሽ ብያለሁ፣ በቃሽ። አንድ ቀን ተደስተው ያውቃሉ? መቼ ነው ከወንድ ሰን ጋር ተሯሩጠው ተጫውተው የሚያውቁ? በቃሽ። ቤቴን ለቀሽ ውጭልኝ። አይመስለኝም። የወንድ ሰን አባት ተደስቶ የሚያውቁ አይመስለኝም። ይህንም ብቻ ነው የወንድ ሰን አይመስለኝም። ደህና ይሁን። ደስታ አንድ ጊዜ የኢላማ ተኩስ ውድድር አሸንፌ ደስ እንዳለኝ ትዝ ይለኛል። ስምሽን ማን ነበር ያልሽኝ? ፍቅር። ፍቅር ፍቅር። ሕይወቱን በሙሉ ጨለማ ውስጥ የኖረ ሰው ብርሃን ሙሉ ምን ያደርግለታል? ምንስ ይፈይድለታል?
አባት አትውጣ አባት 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 አትውጣ እና አባዬ ካለ ሰዎች አገራችን ላይ የኖረን አባዬ አገረን ወደድልኛል ግን እሱም ደስተኛ አልነበረ እኔም ሀገሬን አልወዳት ዛሬ ሰዎች እኛን ወደው ወደኛ መጥተዋል አሁን ሀገራችን ላይ ከሀገራችን ሰዎች ጋር መኖር ጀምረናል አባዬ ደስተኛ ነው ከልቡ ይስቃል እኔም ደስተኛ ነኝ ሀገሬንም ከልብ ይወድጃታል ለካ ሀገር ማለት ሰው ነው ፍቅር ለዘላለም ትኖር ነው።